ድሬዳዋ ሲባል ሃይማኖት ግርማ ናት ትዝ የምትለኝ ማለት ነው። እና የፍቅር ሰው መሆናቸው፣ ሰው ጅቡ ለማዳ መሆናቸው፣ ከሰው ጋር ተግባብተው የሚኖሩ እንደሆኑ የሀረር ሰዎች በብዛት ይታወቃል። እኔ ግን ኢትዮጵያ ብሄድ መጀመሪያ መሄድ የምፈልገው ሀረርን ነው። ሀረርን ማየት ፈልጋለሁ። እውነቴን ነው የምላችሁ፣ የሀረርን ህዝብ፣ ፍቅር የሆነውን ህዝብ ማየት ፈልጋለሁ። ባህላቸውን፣ ሁሉ ነገር ማየት ፈልጋለሁ። ሀታ ጅቦቹ ራሱ ከሰው ጋር ይለምዳሉ ሲሉ ነበር ማለት ነው። እና አዎ እያየን ነው ብዙ ጊዜ ለቱሪስቶች ምናምን ሲሄዱ እዛ ይህ እድል ቀንታቸው ማሪናና ልጅ ቶፊቅ ሀረር ላይ ሄደዋል። እንግዲህ ለምን እንደሄዱ ግልጽ አላደረጉም። ነገር ግን ሀረር በብዛት የሚኬደው የተለያዩ ደስ የሚል ቦታ አለ፣ እሱን ለመጎብኘት ባህሉን፣ የሀረር ሰው ፍቅር መሆናቸውን ብቻ ለጎብኚዎች አመቺ የሆነች ሀገር ናት። እንግዲህ ባለፈው እንጣመራለን፣ እንኳን ልንጣላ አንድ እንሆናለን፣ የራሴ አደርጋታለሁ ሲል ነበር። ምናልባትም ደግሞ እዛ ጋር ሊጣ መሩም ሊሆን ይችላል የሄዱት የጫጉላ ሽርሽራቸውንም እዛ ጋር ሊፈጽሙም ሊሆን ይችላል። ምክንያቱም ብዙን ጊዜ ጥንድ የሆኑ ሰዎች፣ ባለትዳሮች፣ ፍቅረኛሞች ምናምን ወደ ሀረር ለመዝናናት ይሄዳሉ ማለት ነው። እነሱም እድል ቀንቷቸው ሀረር ላይ ሄደው ዘና ፈታ እያሉ ነው። ማሪና እጅግ በጣም አምሮባታል። ድሪያ ለብሳ ተውባለች ማለት ነው። ሴት ልጅ እንዲህ ረዘም ያለ ለብሳ ምናምን ስትታይ በጣም ታምራለች። በውበት ላይ ውበት ሴትነቷ የሚመሰከርላት እንዲህ ሙሉ ለብሳ ክንብንብ ስትል ነው ማለት ነው። ማሪና ይህ አለባበስሽ በጣም ያምራል፣ ቀጥይበት ማለት ነው። ሀረር ላይ ብቻ ሳይሆን ሁሌም እንደዚ አይነት አለባበስ በተለይ ሰዎች ጋር ስትሆኚ እንደዛ ብትለብሽ አሪፍ ነው። ለብቻሽ እንኳን ስትሆኚ የፈለግሽው መልበስ መብትሽ ነው። እጅግ በጣም ታምራላችሁ። ያው እንድንጣመራለን ብለሃል። ተጣምራችሁ ደግሞ ለማየት ህዝቡ በጉጉት እየጠበቀ ነው። ኮሜንት ላይ ራሱ የእናንተን መጨረሻ ባየነው መጨረሻችሁ ናፈቀን እያሏችሁ ነው። አንድ ኮሜንት ደግሞ ዘናፈት አድርጎኛል። ሱፉና ቶሎና ተለካ ላሰፋልህ የሚል ኮሜንት አይቻለሁ። ያ ማለት ምንድን ነው? እንዲጋቡ የሚፈልጉ ሰዎች አሉ ማለት ነው። ተጋብታችሁ እኛ የምንረፍ እናንተ ምረፉ ማለት ነው። ሀላል አድርጉት። በተረፈ በጣም ታምራላችሁ። ሀረር ላይ ደግሞ ብዙ ስራዎችን እንደምትሰሩ፣ ብዙ ጥሩ ጥሩ ነገሮችን ለተመልካቾቻችሁ እንደምታቀርቡ ተስፋ አድርጋለሁኝ። ያው ዘና ፈታ እያላችሁ ነው፣ እናውቃለን ማለት ነው። በርቱ። ሌላ ምን ይባላል? ብንመክራችሁ፣ ብንሰድባችሁ፣ ምንም ብንላችሁ አላቆማችሁም፣ እየባሰባችሁ ነው እና በርቱ። ለማንኛውም እውነቱን እስከምነግራችሁ ይቅርታ አድርጉልኝ። ዝም ብላችሁ ዘና ፈታ በሉ ብለሃል ራስህ። እንግዲህ እውነቱን አንድ ቀን እንሰማለን። ፕራንክም ሆነ እውነተኛም ሆነ ከእናንተ እውነቱን እንሰማለን። እስከዛ እኛም አለን እናያለን፣ እናንተም አላችሁ ማለት ነው። ውድ ተመልካቾች እንግዲህ በዛሬው ቀን ማሪናና ልጅ ቶፊቅ በሀረር ከተማ ይገኛሉ። በጣም ደስ የሚል ስራዎችን ከሀረር ሆነው እንደሚያሳዩን እርግጠኛ ነኝ። በተረፈ መልካም ጊዜ ይሆንላችሁ። መልካም የጫጉላ ሽርሽር ብለናል።